ሰላም ሰላም እንዴት ናችሁ? ዛሬ የምናየው የዘጠነኛ ክፍል ICT በአዲሱ ካሪክለም የተዘጋጀውን መጽሐፍ ነው። ዛት ኢዝ ዩኒት 2 ወይም ምዕራፍ 2 ኮምፒውተር ኔትወርኪንግ ይላል ወይም የኮምፒውተር ውህብ የሚለውን ማለት ነው። ወይም ኢንተርኔት ወይም ኔትወርክ የምንላቸውን ማለት ነው። እንዴት ነው ኮኔክት የሚሆኑት? ዲቫይሶቹ ምንድን ናቸው የሚለውን ከዚህ ቻፕተር ላይ በደንብ እናያለን ማለት ነው። ወይም ከዚህ ምዕራፍ ላይ ዩኒት አውትካምስ ዛት ሚንስ አንድ ሰው ይህንን ቻፕተር ወይም ይህንን ዩኒት ከተማረ በኋላ ማወቅ ያለባቸው ነገሮች በዝርዝር ተቀምጠዋል። ከነዚህ ውስጥ አንዱ ዲፋይን ዋት የኮምፒውተር ኔትወርክ ወይም ኮምፒውተር ኔትወርክ ምንድን ነው የሚለውን በደንብ ማብራራት መቻል አለብን። አይደንቲፋይ ዘ ቢልዲንግ ብሎክስ ኦፍ የኮምፒውተር ኔትወርክ፣ እነዚህ ለኮምፒውተር ኔትወርክ የምንጠቀማቸው መሰረታዊ ነገሮችን ለማን ናቸው የሚሉትን ነገሮች ማወቅ አለብን። ኮምፔር ኤንድ ኮንትራስት ዘ ቤዚክ ታይፕስ ኦፍ ኔትወርክስ ላይክ ላን፣ ማን ዋን ኤንድ ክላይንት ሰርቨር ቨርሰስ ፒር ቱ ፒር ሰርቨር የሚባሉ የኔትወርክ ታይፖችን እናውቃለን። ዲስክራይብ ዘ ቶፖሎጂስ ኦፍ ኔትወርክ ዛት ሚንስ ቶፖሎጂ ምንድን ነው? ስንት አይነት ቶፖሎጂዎች አሉ? ለምን እንጠቅመዋለን? እንዴት እንጠቀማለን? የሚለውን ማወቅ መቻል አለብን። እንደገና ደግሞ ኔትወርክ ወይም የዴታ ውህብ ምንድን ነው የሚለውን ጥቅማቸው፣ ጉዳታቸውን በደንብ እናውቃለን። ኤንድ ድራው ሲምፕል ኔትወርክ ዲያግራምስ ዩዚንግ ኔትወርክ ዲቫይስ ሲምቦልስ፣ ብዙ አይነት የኔትወርክ ዲቫይሶች አሉ። እነዛን ሲምቦሎች ተጠቅመን ስለ ኔትወርክ ኮኔክቲቪቲውን እንዴት ይሳላሉ ወይም ፒክቸራቸው ምንድን ነው የሚለውን በደንብ እናያለን ማለት ነው። ከዚህ ቻፕተር ላይ ዩኒት ኦቨርቪው አለ ወይም ጀነራል የዩኒት ወይም የምዕራፉ አሰሳ የተቀመጠበት ነው። እንደገና ከሰባተኛ ክፍል ላይ የተወሰነውን እንደተማራችሁ ከሰባት እና ከስምንት ላይ የተወሰነውን ፓርት እንደተማራችሁ ያወራል። እንደገን ኤፍቲፒ ምንድን ነው? አድቫንቴጅ ወይም ዲስአድቫንቴጅ ኦፍ ኢንተርኔት የሚሉትን ፋንዳሜንታል ኮንሰፕትስ ኦፍ ኔትወርክም እንዲሁ እንዳየን ነው የሚገልጸው ማለት ነው። በዋናነት ግን እኛ ዛሬ ኔትወርክ ምንድን ነው ከሚለው ወይም ዴፊኒሽን ኦፍ ኔትወርክ ላይ እንጀምራለን ማለት ነው። ፎር ብሬን ስቶርሚንግ ወይም የማይንድ ማነቃቂያ ጥያቄዎች የተቀመጡ ምንድን ናቸው? ሃቭ ዩ ሼርድ ፋይል ኦር ሪሲቭ ሜሴጅ ዩዚንግ ሞባይል ፎን? በስልካችሁ ዳታ ስልካችሁ ወይም ተቀብላችሁ ታውቃላችሁ ወይ ነው እያለ ያለው። ያ ማለት ምንድን ነው? አይዲያው አላቸው ወይ ስለ ኔትወርክ እንዴት ነው የሚላከው፣ እንዴት ነው የሚቀበሉት የሚለውን ያውቃሉ ወይ የሚለውን ዳታ አሰስ ለማድረግ በማድረስ ለማድረግ የተቀመጠ ጥያቄ ነው። እንደገና አይዴንቲፋይ ዲፈረንት ኦርጋናይዜሽንስ ኢን ዮር ሎካል ኤሪያስ ዛት ዩቲላይዝ ኮምፒውተር ኔትወርክስ ፎር ዘ ሰርቪስ ፕሮቪዥንስ። ስለዚህ ለአገልግሎት ሲባል ኔትወርክ የሚጠቀሙት ትንሽ በሰፈራቸው ወይም በአካባቢያቸው የሚገኙ ተቋማትን ጥሩ ወይም ለዩ ነው የሚለው። ይህም ያው ምን አይነት ኔትወርክ እንደሚጠቀሙ እና ኔትወርክ የሚጠቀሙ ተቋማትን ያውቃሉ የሚለውን ለማሳወቅ የተቀመጠ ብሬንስቶርሚንግ ኮስችን ነው። በት ዌን ኢት ካምስ ቱ ዘ ዴፊኒሽን ኔትወርክ ምንድን ነው? እስኪ አሁን ኔትወርክ ኢዝ ኤ ኮኔክሽን ኦፍ ቱ ኦር ሞር ኮምፒውተርስ ዛት አር ሊንክድ ቱጌዘር ኢን ኦርደር ቱ ሼር ሪሶርስስ ሰች አስ ፕሪንተር፣ ፋይል ኤንድ ዲስክስ ኦር አለው ኤሌክትሮኒክ ኮሚኒኬሽንስ ነው። ስለዚህ ኔትወርክ ምንድን ነው? የሁለትና ከዛ በላይ የሆኑ ኮምፒውተሮች በአንድ ላይ ተገናኝተው ሪሶርሶችን ወይም ሀብቶችን ወይም መረጃዎችን እርስ በርሳቸው እንዲቀያየሩ የሚያስችልልን ነገር ነው ማለት ነው፣ እነዚህ ኔትወርክ የምንላቸው። ስለዚህ በኔትወርክ አማካኝነት ብዙ ነገሮች መስራት እንችላለን። ለምሳሌ ቴሌግራም ተጠቅመን ዳታ መላክ መቀበል እንችላለን። እንደገና ፕሪንተራችንን ለብዙ ሰዎች ሸር ማድረግ እንችላለን። ያ ማለት ምንድነው? ያለ ገመድ ተጠቅመን ፕሪንት ማድረግ እንችላለን ማለት ነው፣ በዋየርለስ ወይም በኔትወርክ አማካኝነት። ዩዚንግ ብሉቱዝ አፕሊኬሽን ኢን ዮር ሞባይል ፎን ቱ ሼር ፋይልስ ኢዝ አን ኤግዛምፕል ኦፍ ኔትወርክ። ለምሳሌ ብሉቱዝ ተጠቅመን ዴታን እንላካለን። ስለዚህ ይሄ አንዱ የኔትወርክ ጥቅም ነው ማለት ነው። ሰምታይምስ ዘ ኢንተርኔት ኢዝ ኮልድ ዘ ላርጀስት ግሎባል ኔትወርክ። በጣም ትልቁ የዓለማችን ኔትወርክ በመባል የሚታወቀው ኢንተርኔት ነው ማለት ነው። ለምሳሌ ፊገር 2.1 ይሄን የሚያሳየው ምንድን ነው? ዊዝ መልቲፕል ኮምፒውተርስ ኤንድ አዘር ኔትወርክ ዲቫይስስ ዊች አር ኦል ኮኔክትድ ይላል ይሄኛው ዲያግራም ማለት ነው። ኮምፒውተሮች እና ሌሎች ዲቫይሶች በአንድ ላይ እንዴት ኮኔክት እንደሚሆኑ ወይም ከኔትወርክ ዲቫይስ ጋር እንዴት ኮኔክት እንደሚሆኑ የሚያሳይ ዲያግራም ነው። ዘ ፊገር ሾውስ ዛት ዘ ላፕቶፕ፣ ታብሌት፣ ዘ ሞባይል ፎን ኤንድ ዘ ቴሌቪዥን አር ኮኔክትድ ቱ ዘ ሴንትራል ኔትወርክ ዲቫይስስ። ሴንትራል ኔትወርክ ዲቫይስ የምትብለዋ ይቺ ነች ማለት ነው። ወይም እነዚህ ስዊች፣ ሀብ፣ ራውተር ምናምን የምንላቸው እንደ አንድ ሴንትራል ዲቫይስ ይቆጠራሉ ማለት ነው። ዘ ሴንትራል ኔትወርክ ዲቫይስ ኢዝ ኢንተርን ኮኔክትድ ዊዝ ግሎባል ኔትወርክ ስሩ ዘ ኢንተርኔት ሰርቪስ ፕሮቫይደር ካምፓኒ ሰች አስ ኢትዮ ቴሌኮም። ስለዚህ እነዚህ ሴንትራል ኔትወርክ ዲቫይስ የሚባሉት በዓለም አቀፍ ደረጃ ከኔትወርኮች ጋር ኮኔክት ይሆናሉ። እንዴት ኮኔክት ይሆናሉ? ኢንተርኔት ሰርቪስ ፕሮቫይደሮች ወይም የኢንተርኔት አገልግሎት የሚሰጡ ተቋማት አሉ። በእነሱ አማካኝነት ኮኔክት ይደረጉልናል ማለት ነው። ለምሳሌ አሁን ዋይፋይ ለመጠቀም ሞደም መግዛት አለብን በቤታችን ማለት ነው። ስለዚህ እነዚያ ሞደሞች አገልግሎት የሚሰጡት ቴሌ ፍቃድ ሲሰጠን ብቻ ነው ማለት ነው። ቴሌ አንዱ ኢንተርኔት ሰርቪስ ፕሮቫይደራችን ስለሆነ ማለት ነው እንደ ኢትዮጵያ።
and form a group of 3 to 5 students and discuss the following question ይላል what is a computer network, what are the applications of network in our day-to-day lives. that means ኮምፒውተር ኔትወርክ ምንድን ነው? እንደገና ደግሞ ኔትወርክን በቀን ተቀን ህይወታችን ውስጥ እንዴት ነው የምንጠቀመው የሚለውን ነው። እነሱን ወደፊት እናያለን። ብዙ ጥቅሞች አሉት ማለት ነው። ሶ ሌት ሚ ኮንቲኒው ዊዝ ዚ ፋንዳሜንታል ኤሌመንትስ ኦፍ ኔትወርክ ዛት ሚንስ መሰረታዊ የኮምፒውተር ነገር አይ ሚን የኔትወርክ መሰረታዊ ነገሮች ምንድን ናቸው የሚባለውን ነው። ኔትወርክስ አር ኮምፕራይዝድ ኦፍ ፎር ቤዚክ ኤሌመንትስ። ኔትወርክ በዋናነት አራት ነገሮችን ይይዛል። አንደኛው ምንድነው? ሃርድዌር። ለምሳሌ ኢንተርኔትን ለመጠቀም ሞባይል ያስፈልገናል፣ ዴስክቶፕ ያስፈልገናል፣ ወይንም ደግሞ ሌላ ታብሌት የሚባል ነገር ያስፈልገናል። ካልሆን ግን ኔትወርክን መጠቀም ስለማንችል ሃርድዌር ዲቫይስ አንዱ መሰረታዊ ነገር ነው። ሁለተኛው ሶፍትዌር ነው ማለት ነው። ከሃርድዌር ላይ ጭነን ኢንተርኔትን አክሰስ ለማድረግ የምንጠቀምበት አንዱ ሶፍትዌር ወይም አፕሊኬሽን የምንለው ማለት ነው። ለምሳሌ ጉግል ብራውዘር አለ፣ ማይክሮሶፍት ኤጅ አለ፣ ወይም ቴሌግራም፣ ፌስቡክ እና ሌሎች አፕሊኬሽኖች ሶፍትዌር ይመደባሉ ማለት ነው። እንደገና ፕሮቶኮሎች አሉ ወይም ህጎች፣ አንድ ኮምፒውተር ከሌላኛው ኮምፒውተር ጋር በኔትወርክ ጊዜ እንዴት ኮሚኒኬት ይደረጋሉ የሚለውን የምናይበት አንድ ፕሮቶኮል ወይም ህግ ነው ማለት ነው፣ ወይም ሩል ነው ማለት ነው። ሌላኛው ኮሚኒኬሽን ሚዲየም የሚባል አለ። ዳታዎቹ በምንድን ነው የሚዘዋወሩት ወይም የሚገናኙት የሚለውን የምናውቅበት ነው ማለት ነው። ስለዚህ እነዚህ አራት መሰረታዊ ነገሮችን ይዞ ኔትወርክ እነዚህን አራት ነገሮችን ይይዝልናል ማለት ነው። ኦል ዴታ ኔትወርክስ አር ኮምፖዝድ ኦፍ ዚስ ኤለመንትስ ኤንድ ካን ኖት ፋንክሽን ዊዛውት ዘም። ስለዚህ አንዳቸው እንኳን ከጎደሉ ኔትወርክን መጠቀም የማንችልበት ደረጃ ላይ ነው ማለት ነው ያለ ነው። ሶ ዘ ባክቦን ኦፍ ኤኒ ኔትወርክ ኢዝ ዚ ሃርድዌር ዛት ራንስ ኢት። ስለዚህ በጣም ዋነኛው ነው ማለት ነው። ይሄ ዘ ባክቦን ኦፍ ኤኒ ኔትወርክ ኢዝ ዘ ሃርድዌር። ሃርድዌር በጣም የመጀመሪያው እና ዋናው የሚባለው ኔትወርክን ለመጠቀም ሃርድዌሩ ነው። ኤኒ ኔትወርክ ሃርድዌር ኢንክሉድስ ኢንድ ዲቫይስስ ዛት ሚንስ ሴንዲንግ ኤንድ ሪሲቪንግ ዲቫይስ፣ ተቀባዩና ላኪው ዲቫይስ ማለት ነው። ኢንተርሚዲየሪ ዲቫይሶች አሉ ከመሀል ላይ ሆነው ኔትወርኮችን የሚያገናኙልን። ለምሳሌ ኔትወርክ ካርድስ ወይም ኒክ የምንለው ማለት ነው። ሮተር የምንለው አለ፣ ኔትወርክ ስዊች የምንለው፣ ሞደም ኤንድ ኢንተርኔት ሪፒተር የምንላቸው እና ሌሎችም በአንድ ላይ ሆነው ነው ማለት ነው ኔትወርክ እንድንጠቀም የሚያስችሉ። ኢን ኦርደር ፎር ዘ ሃርድዌር ቱ ኢንተራክት ዊዝ ዘ ኔትወርክ ኢት ኒድስ ሶፍትዌር ቱ ኢሹ ኮማንድ። ስለዚህ ከሃርድዌር ጋር ኢንተራክት የሆነ ሶፍትዌር ያስፈልገናል ማለት ነው ኔትወርክን ለመጠቀም ወይም ኢንተርኔትን ለመጠቀም። ዘ ፕራይመሪ ፎርም ኦፍ ኔትወርኪንግ ሶፍትዌር ኢዝ ፕሮቶኮልስ፣ ኮኔክሽን ሞኒተሪንግ ሶፍትዌር፣ ኔትወርክ ኦፕሬቲንግ ሲስተም፣ ክላይንትስ ኤንድ አዘር ቱልስ ዲዛይንድ ቱ ፋርዘር ፋሲሊቴት ዮር ኮምፒውተርስ ኤቢሊቲ ቱ ኮኔክት ቱ ዘ ኔትወርክ። ስለዚህ እነዚህና ሌሎች የሚባሉ ሌሎች ሶፍትዌሮቹ ያስፈልጉናል ማለት ነው። ለምሳሌ ሞኒተሪንግ የሶፍትዌር ወይም ሶፍትዌራችንን መቆጣጠር፣ ኔትወርኪንግ ኦፕሬቲንግ ሲስተም ሶፍትዌሮች አሉ፣ ክላይንትስ ኤንድ አዘር ቱልስ ዲዛይንድ ቱ ፋርዘር ፋሲሊቴት የምንላቸው ብዙ አይነት የኔትወርክ ሶፍትዌሮች አሉት ማለት ነው። ከእነዚህ ውስጥ አንደኛው ኢንድ ዲቫይስ የምንለው አለ። ዛት ሚንስ ሴንዲንግ ኤንድ ሪሲቪንግ ዲቫይሶች ማለት ነው። የሚልኩልን እና የሚቀበሉ ሃርድዌር ዲቫይሶች። ኢንተርሚዲያሪ ዲቫይስ ከመሀል ላይ ያሉት ማለት ነው፣ ሁለቱን ኮሚኒኬት ያደርጉልን የሚችሉ። ኤንድ ኮሚኒኬሽን ፕሮቶኮልስ አሉ። ኮሚኒኬሽን ፕሮቶኮል ሃው ቱ ኮሚኒኬት ቱ ዲቫይስስ ኦር ቱ ኔትወርኪንግ ዲቫይስስ የምንላቸው ማለት ነው። ህጉን መሰረት ማድረግ መቻል አለባቸው። ኤንድ ትራንስሚሽን ሚዲየሞች አሉ። ዛት ኢዝ ዋየርድ ኤንድ ዋየርለስ ኮሚኒኬሽን የምንላቸው። ስለዚህ እነዚህን ቤዝድ አድርገን እያንዳንዳቸውን እናያለን ማለት ነው። አንደኛው ምንድነው? ኢንድ ዲቫይስ ምንድን ነው? ኢንድ ዲቫይስ የምንለው which is also called as hosts ወይም አድረስ እንለዋለን ማለት ነው። are devices used to send and receive data over the network። ስለዚህ ለመላክና ለመቀበል የሚጠቅመን አንዱ መሳሪያ ነው ማለት ነው። ይሄ ኢንድ ዲቫይስ የምንላቸው ለምሳሌ ሞባይላችን አለ፣ ሪሲቨሮች አሉ፣ ሰርቨሮች አሉ። እነዚህና ሌሎቹ ሴንዲንግ ኤንድ ሪሲቪንግ ዴታ ይባላሉ ማለት ነው። the sending device is called a sender and the receiving one is called a receiver። ስለዚህ ዳታ የሚልክልን ላኪ ይባላል፣ የሚቀበልልን ደግሞ መቀበያ ዲቫይስ እንለዋለን ማለት ነው። ሰም ኤግዛምፕልስ ኦፍ ኢንድ ዲቫይስ አር ኮምፒውተሮች አሉ። ለምሳሌ ዴስክቶፕ፣ ላፕቶፕ፣ ፋይል ሰርቨር፣ ዌብ ሰርቨሮች። እነዚህ ላኪም ተቀባይም ሆነው ኢንድ ዲቫይስ ይባላሉ ማለት ነው። ዛት ሚንስ ለመላኪያ ይጠቀማሉ፣ እንደ ሰርቨር አክት ሲያደርጉ ይልኩልናል። እንደገና ደግሞ እንደ ክሊያንት ወይም እንደ መጠቀሚያ ስንጠቀማቸው ደግሞ ሪሲቨር ይሆናሉ ማለት ነው። ኔትወርክ ፕሪንተሮች አሉ፣ ወይም በኔትወርክ የሚሰሩ ፕሪንተሮች።
ሴኩሪቲ ካሜራዎች ወይም የደህንነት ካሜራ እነዚህ በትላልቅ ዩኒቨርሲቲዎች፣ በትላልቅ ተቋማት ላይ፣ በትላልቅ ከተሞች እንደገና በትላልቅ የመንግስት መስሪያ ቤቶች ላይ ተተክለው እያንዳንዱን ነገር የሚቆጣጠሩልን ካሜራዎች ሴኩሪቲ ካሜራ ይባላሉ። እንደገና ሞባይል ሃንድ ሂልድ ዲቫይስስ ዛት ሚንስ በእጃችን ልንይዛቸው የምንችላቸው ሃንድ ሂልድ ዲቫይሶች ወይም የእጅ በቀላሉ ይዘናቸው የምንቀሳቀሳቸው መሳሪያዎች ሁሉ ኢንድ ዲቫይስ እንላቸዋለን ማለት ነው። ዞስ አር ኤግዛምፕልስ ዊዝ ሪጋርድ ቱ ኢንድ ዲቫይስስ ዛት ኢዝ ዴስክቶፕ፣ ታብሌት፣ ላፕቶፕ፣ አይፎን የምንላቸው አሉ። እንደገን እነዚህ ደግሞ ኢንተርሚዲየሪ ዲቫይስ ወይም ዳታን ከላኪ ወደ ተቀባይ የሚያመላልሱልን ዲቫይሶች ላን አለ፣ ዋየርለስ፣ ሮውተር፣ ፋየርዌል አፕሊኬሽኖች አሉ። እንደገን ኔትወርክ ሚዲያ የምንላቸው ዩቲፒ ኬብል፣ ዋየርለስ አንቴና እና ሌሎችም ዲቫይሶች ይጠቃልላሉ ማለት ነው። እንደገና ኢንተርሚዲየሪ ዲቫይስ ወይም ከመሃል ላይ ሆነው ሁለቶችን ሴንደሮችን እና ሪሲቨሮችን የሚያገናኙልን ዲቫይሶች ምንድን ናቸው የሚለውን ስናይ ኢንተርሚዲየሪ ዲቫይስስ ኢንተርኮኔክት ኢንድ ዲቫይስስ ዛት ሚንስ ኢንድ ዲቫይሶችን ሴንደሮችን እና ሪሲቨሮችን ዲቫይሶች የሚያገናኙልን ኢንተርሚዲየሪ ዲቫይስ እንላቸዋለን ማለት ነው። ዚስ ዲቫይስስ ኢንተርኮኔክት ኤንድ ወርክ ቢሃይንድ ዘ ሲንስ ቱ ኢንጀር ዴታ ፍሎ አክሮስ ዘ ኔትወርክ ኤንድ ዘ ዲቫይስስ። ስለዚህ እነዚህ ዲቫይሶች በእያንዳንዱ ጀርባ ላይ ሆነው ይሰሩልናል ወይም መሃል ላይ ሆነው ይሰሩልናል ማለት ነው። በእያንዳንዱ ዲቫይስ ላይ በኔትወርክ አማካኝነት intermediary devices connect the individual hosts to the network and also can connect multiple individual networks to form an internet work ይባላል ማለት ነው። እነዚህ ኢንተርሚዲያሪ ዲቫይሶች እያንዳንዱን የግለሰብ ዲቫይሶች ወይም ማሽኖችን ያገናኙልናል። ከዚህ በተጨማሪ ደግሞ ብዙ የሆኑ ዲቫይሶችንም በአንድ ላይ ኮኔክት ያደርጉልናል ማለት ነው። ኢንተርሚዲየሪ ዲቫይስ ኢንክሉድስ ኔትወርክ ካርድ፣ ሮውተር፣ ኔትወርክ ስዊች፣ ዋየርለስ አክሰስ ፖይንት ኤንድ ሪፒተርስ አር ዩዝድ ቱ ኮኔክት ኢንድ ዲቫይስስ። ስለዚህ ኢንድ ዲቫይሶችን ሊያገናኙልን የሚችሉ ኒክ የምንለው ወይም ኔትወርክ ኢንተርፌስ ካርድ አለ፣ ሮተር የምንለው አለ፣ ኔትወርክ ስዊች፣ ዋየርለስ አክሰስ ፖይንት፣ እንደገና ሪፒተርስ እና ሌሎችም ዲቫይሶች አሉ። እስኪ እያንዳንዳቸውን እንያቸው። ኔትወርክ ኢንተርፌስ ካርድ ምንድን ነው? ሃርድዌር ዲቫይስ ሆኖ ከዴስክቶፓችን ወይም ከላፕቶፓችን ላይ ኔትወርክ ኬብሉ የሚሰካባት ቀዳዳ የምትይዝልን ዲቫይስ ኒክ ትባላለች ማለት ነው። ልክ ከዚህ ከፒክቸሩ ላይ እንደምናየው ይቺ ያለችዋ ስትወጣ ደግሞ ይቺ ነች ማለት ነው። ስለዚህ ኒክ እንላታለን። ኢዝ የኮምፒውተር ሃርድዌር ኮምፖነንት ዛት ኮኔክትስ የኮምፒውተር ቱ የኮምፒውተር ኔትወርክ። ስለዚህ ይቺ ዲቫይስ ኮምፒውተርን ከኮምፒውተር ኔትወርክ ወይም ከኔትወርክ ኬብል ጋር የምታገናኝልን አንድ መሳሪያ ነች ማለት ነው። ኔትወርክ ኢንተርፌስ ካርድ ኦር ኒክ ከምስ ኢን ካርድ ፎርም to be plugged into the computer system or can be integrated one as part of the system board that you often see in laptops። ስለዚህ ከላፕቶፓችን ጋር ኢንቴግሬት ሆና ትመጣለች። ከዴስክቶፕ ጋር ግን የምትሰካ ዲቫይስ ሆና እንግዲህ ይቺ ኒክ የምትባለዋ ዲቫይስ እንደዚህ አይነት ጥቅም አላት ማለት ነው። ዴስክቶፕ ላይ እንደምታዩት ነው። ላፕቶፕ ላይ ግን ኢንቴግሬትድ ሆና ለብቻው ሳይሆን ኢንቴግሬት ሆና አብራ ትመጣለች ማለት ነው። ሌላኛው ኢንተርሚዲየሪ ዲቫይስ የሚባለው ሪፕተር ነው ማለት ነው። ኮሚኒኬሽን ሚዲያ ኦር ኬብልስ ዛት ዩ አር ጎይንግ ቱ ለርን ኢን ሴክሽን 2.4 ሃቭ ሊሚቴሽን ኢን ዲስታንስ ከቨሬጅ ኢን ኬሪንግ ኤሌክትሮኒክ ሲግናልስ ቢዮንድ ዊች ኢት ዊክነስስ ይላል። በአጠቃላይ ይህ ሪፕተር የምንለው ምንድን ነው? በጣም ረዥም ርቀት እየጎተትን በኢንተርኔት ስንወስደው ኢንተርኔታችን እየደከመ ይመጣል ማለት ነው። ስለዚህ ሪፒተር የሚባል ዲቫይስ ተጠቅመን ፓወሩን ወይም ፍሪኩዌንሲውን ወይም ኳሊቲውን እንዲጨምርልን የምናደርግበት ዲቫይስ ነው ማለት ነው። ሪፒተር ኢኔብልስ የኔትወርክ ሴግመንት ቱ ኤክስቴንድ ዘ ከቨሬጅ ቱ ሪች ቢዮንድ ኢትስ ኢንሄሪት ዲስታንስ ሊሚቴሽን። ስለዚህ የዲስታንሱን ሊሚቴሽን ወይም ግደባውን ለመጨመር የምንጠቀምበት አንድ ዲቫይስ ሪፒተር ይባላል። ሪፒተር ኦልሶ ሃዝ አዲሽናል ፐርፐዝ ዛት ዩ ዊል ለርን ኢን ዮር አድቫንስድ ሌሰንስ። ስለዚህ በጣም ብዙ የተሻሻሉ ወይም ዘመናዊ የሚባሉ ጥቅሞችንም ይሰጣል ማለት ነው። ኢን ጀነራል ሪፒተርስ ሪፍሬሽ ዘ ኔትወርክ ሲግናል ቢትዊን ኬብል ሲግመንት አሎዊንግ ኬብልስ ቱ ሪች ቢዮንድ ዜር ማክሲመም ሌንግዝ ዊዛውት ሲግናል ሉዝ። ስለዚህ ያለምንም ሲግናሎቹ ሳይቆራረጡብን ቀጥታ በከፍተኛ ፍጥነት ለተጠቃሚው እንዲደርሱ ያደርግልናል ማለት ነው። ኃይሉን ወይም ኳሊቲውን ኦር ስፒዱን በመጨመር ለምሳሌ ከዚህ ላይ ያለ የመነሻው ስፒድ እዚህ ላይ ቢሆን ልክ እኛው እንዳይደክምብን ከመሀል ሪፒተር ተጠቅመን ሁለቱን ፓወር እንጨምራለን ማለት ነው። ሌላኛው ስዊች ነው። የስዊች ኦልሶ ሾውን ኢን ፊገር 2.5a ስዊች ምንላት ይች ነች ማለት ነው። ኢዝ ኤ ዲቫይስ ዛት ኢንተርኮኔክትስ ቫሪየስ ዲቫይስስ
በጣም ብዙ የተለያዩ ዲቫይሶችን ወይም ኤሌክትሮኒክ መሳሪያዎችን ሊያገናኝልን የሚችል ዲቫይስ ነው ማለት ነው። ለምሳሌ ኮምፒውተሮችን፣ ፕሪንተሮችን፣ ሰርቨሮችን ሰርቨር የምንለው ዴታ የሚልክልን ወይም ለምሳሌ የሆነ ጥያቄ ስንጠይቀው ከሰርቨሩ ነው መልስ የምናገኝ እና ያንን ሴቭ ልናደርግበት የምንችል አንድ ዲቫይስ ሰርቨር ይባላል። ኢን ስሞል ቢዝነስ ኔትወርክ አስ ሾውን ኢን 2.5 ቢ ይላል ይሄኛው ማለት ነው። ዘን ስዊች ኢዝ ሞር ኢንተሊጀንት ዲቫይስ ዛን ሀብ አስ ኢት ካን ሴግመንት የኮምፒውተር ኔትወርክ ኢንቱ ስሞለር ፓርትስ። ስለዚህ ይህ ስዊች የምንለው በጣም ጠቃሚና አሪፍ የሚባለው ዲቫይስ ነው ከሀብ ጋር ኮምፔር ስናደርገው። ኢን አዲሽን ስዊች ፎርዋርድ ፓኬትስ ስፔሲፊክ ዲስቲኔሽን አፍተር ለርኒንግ ዘ ኔትወርክ ቶፖሎጂ። እነዚህ ፓኬጆችን ወይም ጥቅሎችን ማለት ነው በአንድ ላይ ፎርዋርድ አድርጎ ለሚመለከተው አካል ያደርስልናል ማለት ነው። ስፔሲፊካሊ ሴሌክት በማድረግ ቱ ፐርፎርም ዚስ ስዊች ዩዝስ ኤ ቴብል which contains computer physical address and switch port number on which a computer connected on። ስለዚህ ይሄኛውን ለማድረግ ስዊች ፊዚካል አድረሶች አሉት እንደገና ፖርቶች ወይም ቀዳዳዎች አሉት ማለት ነው። ስለዚህ በእነዚህ በመሰካት ነው እያንዳንዱን ነገር የምንጠቀመው። A hub is an intelligent device which broadcasts all received packets to all computers connected to it except the sender። ይሄ ከሀብ የሚለይበት ትልቁ ምክንያት እቲ በጣም ጥሩ የሚባልም ነገር አይደለም፣ አሪፍ የምንለው ነገር አይደለም። ምክንያቱም አንድ ፓኬት ከሆነ አንድ ፓኬጅ ስንልክለት ወይም አንድ ዳታ ከላክን ማለት ነው ከእሱ ጋር ኮኔክት ከሆኑ ዲቫይሶች ጋር በሙሉ ያን ዳታ ይልክልናል ማለት ነው። ኤክሰፕት ዘ ሰንደርስ ዛት ሚንስ ከላኪው ኮምፒውተር ውጭ ማለት ነው። ስለዚህ በዚህ አማካኝነት ብዙ ጊዜ ሴንደሩ አይመከርም ማለት ነው። ሀብ ሮተር የሚባለው ሌላኛው ዲቫይስ ደግሞ ከሪፒተር ጋር ትንሽ ተመሳሳይ ያለው ኮንሲደር ዮርሰልፍ አስ ታክሲ ድራይቨር ኢን ኤ ጊቨን ታውን ዊች ሃዝ ኤ ሎት ኦፍ ስትሬትስ ዛት ኢዝ ሮድስ ኢንተርኮኔክትድ ቲንክ አባውት ዘ ድራይቨር ዌን ሂ ኦር ሺ ሴሌክትስ ኤ ፓርቲኩላር ስትሬት ፍሮም መኒ ዲፈረንት ኦፕሽንስ አቫይላብል ቱ ሪች ቱ ሂዝ ኦር ሀር ዴስቲኔሽን ዋት ፋክተርስ ዳዝ ሂ ኦር ሺ ኮንሲደር። ስለዚህ ምን ለምሳሌ እናንተ አሁን የታክሲ ሹፌር ብትሆኑ እና ራሳችሁን እንደዚህ አድርጋችሁ ብትሉ መንገድ ቢኖር አንድ ሰው ለማድረስ ምን ኮንሲደር ታደርጋላችሁ? የተለያዩ መንገዶች ቢኖራቸው ስለዚህ ምንድነው ትራፊክ ላይቱን እናያለን ማለት ነው። አይሚን ትራፊኩን ወይም ፍሰቱ የትኛው መንገድ ነው ፍሪ የሚለውን የትኛው መንገድ ነው ኮምፎርት የምንለውን ወይም ምቹ የሚለውን ኮንሲደር እናደርጋለን። ሴም ኢዝ ትሩ ፎር ሮተር። ሮተር ኢዝ ሰች አን ኢንቴሊጀንት ዲቫይስ ዊች ኦፕሬትስ ኢን ዲተርሚኔሽን ኦፍ ፓዝዌይስ ፎር ኤሌክትሮኒክ ሜሴጅስ ኢን ኔትወርክ። ስለዚህ እነዚህ ፓዞችን ኮንሲደር በማድረግ ሜሴጅ ከአንድ ቦታ ወደ ሌላ ቦታ እንዲልክ ያደርጋል ማለት ነው። ብዙ ኮንዲሽኖችን ፎከስ በማድረግ ሮተር አስ ኢት ኔምስ ሳጀስትስ works with routing or finding a route through a network. That is, it is a router of a network. The main objective of router is to connect dissimilar and different networks simultaneously. ስለዚህ ሁለት የማይገናኙ ዲቫይሶችን በአንድ ላይ ኮኔክት አድርጎ ኢንተርኔት እንዲጠቀሙ ሊያስችልልን ይችላል ማለት ነው። As shown on the figure, there are two network segments each connected to a switch. The two switches are connected to each other through the router. Assume two different cases. ሁለት አይነት ዲፈረንት ኬዞች አሉ። ስለዚህ እነዚህ ሁለት የማይገናኙ ዲቫይሶች ወይም የተለያዩ ዲቫይሶች አንድ ላይ ኮኔክት ነው ኢንተርኔት እንዲጠቀሙ የምንጠቀምበት ዲቫይስ ሮተር ይባላል ማለት ነው። ዘ ሮተር ዩዥዋሊ ወርክስ ፎር ኬዝ ቱ ታይፕ ሲናሪዮ። ስለዚህ እነዚህ ኬዞች ናቸው ከነገርኳችሁ ጋር ተመሳሳይ ስለሆኑ ጊዜ ላለመጨረስ ወደ ቀጣዩ እንሂድ። ሌላኛው ደግሞ ዋየርለስ አክሰስ ፖይንት የምትባል አንድ ዲቫይስ አለች ወይም የምንጠቀምባት መሳሪያ አለች ማለት ነው። ይቺ ምንድን ነች? ዋየርለስ አክሰስ ፖይንት እስኪ እንያት። It is an intermediary device in a network that connects various types of wireless communication device with wireless networks. ስለዚህ ዋየርለስ ኮሚኒኬሽኖቹን እነዚህ ለምሳሌ ዋይፋይ አለ። ዋይፋይ ከዲቫይሶች ጋር ኮኔክት እንዲያደርግልን የምንጠቀምባት ሞደም የምትባል አንድ ዋየርለስ አክሰስ ፖይንት አለች። ስለዚህ እሷ ዲቫይስ ነች እንደዚህ የሚያስችለን ማለት ነው። አንዷ ካታጎራይዝ የምትደረገዋ WAP ትባላለች ማለት ነው። and the connectivity is made possible through Bluetooth and Wi-Fi technologies። ለምሳሌ ብሉቱዝ ተጠቅመን ሁለት ዲቫይሶች በአንድ ላይ ኮኔክት እንዲያደርጉ፣ ዋይፋይ ቴክኖሎጂዎችን ተጠቅመን ሁለት ዲቫይሶች ኮኔክት እንዲያደርጉ፣ ወይም ለምሳሌ አንደኛው ሞባይል ብሉቱዝ ኦን አድርጎ ሌላኛው ብሉቱዝ ደግሞ አክሰፕት እንዲያደርገው የምናስችልበት ዲቫይስ that is WAP ወይም ዋየርለስ አክሰስ ፖይንት እንለዋለን ማለት ነው። it acts as an intermediary between wireless and wired devices። ስለዚህ ዋየርለስ የምንለው በገመድ የማይሰሩ ዲቫይሶች ናቸው። እንደገና ዋየርድ የምንላቸው ደግሞ በገመድ የሚሰሩ ዲቫይሶች ናቸው ማለት ነው። that are part of a network። ስለዚህ አንዱ የኔትወርክ ፓርት ይሆናል ማለት ነው። ሌላኛው የኮሚኒኬሽን ኮምፖነንት የምንለው ወይም ፋንዳሜንታል ኤሌመንትስ ኦፍ ኔትወርክ የምንለው ማለት ነው ኮሚኒኬሽን ፕሮቶኮል ነው።
ኢን ኔትወርኪንግ ኤ ፕሮቶኮል ኢዝ ሴት ኦፍ ሩልስ እንደነገርኳችሁ ህግ ነው። ስለዚህ ዛት ገቨርንስ ዴታ ኮሚኒኬሽን። ስለዚህ ኤ ፕሮቶኮል ኢዝ ኤ ሴት ኦፍ ሩል። ይህ ፕሮቶኮል የምንለው ህግ ሆኖ የሚያግዘን ምንድነው? ዳታችን ወይም ኤሌክትሮኒክ ኮምፖነንቶች እርስ በርሳቸው ኮኔክት እንዲያደርጉ ነው ማለት ነው፣ ወይም የሚያደርጉበት ሂደት ነው። ኢን ኦርደር ፎር ዲፍረንት ኔትወርክ ሃርድዌር ቱ ኢንተራክት ዊዝ ኔትወርክ ዘይ ሹድ ፎሎ ዘ ሴም ሩልስ ኮልድ ፕሮቶኮልስ። ስለዚህ የተለያዩ የኔትወርክ ሃርድዌር ዲቫይሶች እርስ በርሳቸው እንዲገናኙ ተመሳሳይ የሆነ ህግ ፎሎ የሚያደርጉበት ነገር ፕሮቶኮል ይባላል ማለት ነው። ኢት ኢዝ ሶፍትዌር ዛት ኢንስትራክትስ ኔትወርክ ዲቫይስስ ኦን ሃው ቱ ኮኔክት ቱ ዘ ኔትወርክ ኤንድ ሃው ቱ ኢንተራክት ዊዝ ዋን አናዘር። ስለዚህ ይህ ህግ ሶፍትዌር ነው ማለት ነው። ሃርድዌር ዲቫይስ አይደለም፣ ሶፍትዌር ነው። ስለዚህ የሚያገለግለው ምንድን ነው? ኔትወርኮችን የኔትወርክ ዲቫይሶችን እንዴት ነው የሚገናኙት ወይም ከማን ጋር ነው የሚገናኘው የሚለውን ያዘዛል። እንደገና ደግሞ እርስ በርሳቸው እንዲገናኙ ወይም ዳታ እንዲለዋወጡ ያደርጋቸዋል ማለት ነው። ኢንተርኔት ፕሮቶኮል ኢዝ ዋን ኦፍ ዘ ኢምፖርታንት ኮሚኒኬሽን ፕሮቶኮል ኤንድ ዩዝድ ፎር አድረሲንግ ኔትወርክ ዲቫይስስ ኤንድ ፎርዋርዲንግ ዴታ ፍሮም ዋን ኔትወርክ ቱ አናዘር። አንደኛው ምንድን ነው? ከነዚህ ከፕሮቶኮሎች ውስጥ አይፒ ወይም ኢንተርኔት ፕሮቶኮል የሚባለው፣ ሌላኛውም ቲሲፒ የሚባለው ፕሮቶኮል አለ። እንግዲህ ቀጣይ ከ10ኛ ክፍል ላይ የምንማረው ይሆናል ማለት ነው በሰፊው። ሌላኛው ኮኔክሽን ሚዲያ ነው፣ ወይም ኮኔክት ለማድረግ የምንጠቀምባቸው ወይም የምንገለገልባቸው ዲቫይሶች። ዊዛውት ፊዚካል ኮኔክሽንስ ኦር ዋየርድ ኦር ዋየርለስ ኤ ኔትወርክ ካን ኖት ፋንክሽን። ምንም አይነት የፊዚካል ወይም አካላዊ ግንኙነት ሳይኖር ኔትወርክ አይሰራም ማለት ነው። ዘ ኮኔክሽን ሚዲያ አር ዘ ሚዲያ ዊች አር ዩዝድ ቱ ኬሪ ዘ ሜሴጅ ፍሮም ሴንደር ቱ ሪሲቨር። ስለዚህ ይህ ኮኔክሽን ሚዲያ ወይም የግንኙነት መሳሪያ የምንለው ማለት ነው ዳታችን ከተቀባይ ወደ ላኪ እንዲሄድልን ማለት ነው። አይሚን ከላኪ ወደ ተቀባይ ዳታችን ትራንስፈር እንዲሆን ወይም እንዲተላለፍ የሚያግዘን ነው ማለት ነው። ሁለት አይነት ሚዲየሞች አሉ ወይም የመገናኛ መሳሪያዎች አሉ። አንደኛው ዋየርድ ወይም ገመድ የምንጠቀመው ማለት ነው። ኢት ኢዝ ጋይድድ ሚዲየም ተብሎ ይጠራል። ኤንድ ኢት ኢዝ ኤ ኬብል ዛት ኮኔክትስ ኢንድ ዲቫይስስ። ስለዚህ እነዚህ ኢንድ ዲቫይሶች ወይም ሴንደር እና ሪሲቨር ዲቫይሶችን የሚያገናኝልን ምን ያስፈልገናል? ኬብል ያስፈልጋል ማለት ነው። ኬብሎች ውስጥ ኮፐር እና ፋይበር ኦፕቲክ ኬብልስ በጣም በዋናነት የምንጠቀምባቸው ኬብሎች ናቸው። ዘ ሞስት ኮመን ኮፐር ኬብል ዩዝድ ኢን ኔትወርክስ ቱዴይ ኢዝ አንሺልድድ ትዊስትድ ፔር ኬብል የምንለው ይሄ ማለት ነው። አንሺልድድ ትዊስትድ ፔር ኬብል ይባላል። በዋናነት ይሄን እንጠቀማለን ማለት ነው። ይሄ ኬብል እስከ 100 ሜትር ብቻ ነው ሊሄድልን የሚችለው፣ ወይም ዲስታንሱ ሊሰራ የሚችለው እስከ 100 ሜትር ድረስ ብቻ ነው። ፋይበር ኦፕቲክ ኬብሎች ደግሞ ላይቶችን ተጠቅሞ ትራንስሚት ያደርጋል፣ ወይም በጣም ፈጣን ነው። በጣም ፈጣን ሀይ የሆነ ፍጥነት አለው። እንደገና ረዥም ርቀትን የመሄድ መብት አለው ማለት ነው፣ ወይም ችሎታ አለው። ይሄ ፋይበር ኦፕቲክ ኬብል የምንለው ዩቲፒ ወይም አንሺልድድ ትዊስትድ ፔር ኬብል የሚባለው ግን እስከ 100 ሜትር ብቻ ኢንስታል ተደርጎ ይሰራል። ሁለተኛው ዋየርለስ ሚዲየም ኢት ኢዝ ኦልሶ ኖን አዝ አንጋይድድ ሚዲያ ነው ማለት ነው፣ ወይም ያልተመራ መሳሪያ ይባላል፣ ወይም የማይመራ አስተላላፊ ወይም አገናኝ የምንለው ማለት ነው። ኢት ኢዝ ዩዝድ ቱ ኮሚኒኬት ኢንፎርሜሽን ስሩ ዘ ኤር ዋተር ኦር ቫኪዩም ነው። ስለዚህ ዳታዎችን ኢንተርቼንጅ የሚደራረጉት በሬዲዮ ሞገዶች ወይም በአየር በመጠቀም በውሃ ወይም ምንም አይነት ስፔስ በሌለበት ኤር በሌለበት ዛት ቫኪዩም የምንለው። ለምሳሌ ብሉቱዝ አለ፣ ሬዲዮ ዌቭ፣ ማይክሮዌቭ፣ ኢንፍራሬድ ዌቭ እና ሌሎችም ሳተላይት ኮሚኒኬሽኖች ለምሳሌ የቴሌቪዥን ዲሽ የሚጠቀማቸው ማለት ነው ዋየርለስ ሚዲየም እንላቸዋለን። ኤግዛምፕሎቹ ያው እነዚህ ናቸው ማለት ነው። ኮፐር ዋየር እና ፋይበር ኦፕቲክ ኬብል የምንላቸው ዋየርድ ናቸው። ይሄኛው ደግሞ እንደምታዩት ኤፒ የሚባለው ማለት ነው ዋየርለስ አክሰስ ፖይንት ዋየርለስ ሆኖ ይመደባል ማለት ነው። ለዛሬው ክላሳችን እንዳይበዛብን ከዚህ ይበቃናል። ቀጣይ ክላስ ታይፕስ ኦፍ ኔትወርክ የሚለውን በሰፊው እንወያያለን። ሰላም ሁኑልኝ። ሀሳብ አስተያየት ካላችሁ ያለምንም መሳቀቅ ኮመንት ላይ አስቀምጡ፣ እንመልሳለን ማለት ነው። ቻው